ሰላም አለይኩም እንደናችሁ ሁሴኮች አማናችሁ ዛሬ ደግሞ ምርጥ ነገር ይዤላችሁ መጥቻለሁ ምንድነው ዛሬ ማሳያችሁ በጣም ደስ የምትል ነገር ነች በጣም ቀላል የሆነ ስፔሻሊ ይሄ ነገር ደግሞ ፎቶ ምናምን ለሚፈልጉ ልጆች ከጀርባ በኩል ፎቶዎችን ያሳመሩ ለሚጠቀሙ ልጆች በጣም ትመቻለች ማንኛውንም አይነት ፎቶ ባክግራውንዱን እንዴት አድርገን መቀየር እንደምንችል ነው ማሳያችሁ በጣም ቀላል የሆነ ሜትድ ነው ማሳያችሁ እስከ ዛሬ ተሳያችሁ የነበረው በኮምፒተር ነበር ዛሬ ደስ የሚለው በስልካችን ነው ማሳያችሁ እያንዳንዷን ስቴፕ ለማሳየት ሞክራለሁ ስኪፕ አታርጉ እያንዳንዷን ስቴፕ ለመከታተል ሞክሩ አታሳልፉ ሙሉ ለማየት ሞክሩ ማለት ነውና ማንኛውንም አይነት ፎቶ ማለት ነው ማንኛውንም አይነት ፎቶ ከጀርባ በኩል መቀየር እንዴት እንደምንችል አውቶማቲካሊ ነው በእጃችን እየነካን አይደለም እንቀይረው ጀስት አፕሎድ ስታደርጉት አውቶማቲካሊ ሙሉ በሙሉ ይቀይርላችኋል የምትፈልጉት ዳውንሎድ አድርጋችሁ በራሳችሁ መጠቀም ትችላላችሁ ካልፈለጋችሁ ደግሞ እዛው ላይ የተለያየ ፎቶ ስቶክ አለ ወይም ባክግራውንድ የተሰሩ ኢሜጆች አሉ ከዛ ራሳችሁ እንዴት አድርጋችሁ ኤዲት እንደምታደርጉ አሳያችኋለሁ ሲምፕል ነው ቤስት ነው ደስ ይላል እና ያንዳንዱን አሳያችኋለሁ ስፔሻሊ ለተማሪዎች በጣም ደስ ተላላይ ግራጁዌሽን ለምትሰሩ ልጆች ካላችሁ ሶ ቀላል ነው መጀመሪያ የምታደርጉ ምንድነው ማንኛውንም አይነት የስልካችሁ ብራውዘር ኦፔራ ሊሆን ይችላል ወይም ክሮም ሊሆን ይችላል ጀስት ከፈቱ ከከፈታችሁ በኋላ ምን ብላችሁ ጽፋላችሁ መጀመሪያ ሰርች ባር ላይ ባክግራውንድ ሪሙቨር ብላችሁ ጽፋላችሁ ወይም ሪሙቨር ቢጂ ብላችሁ ጽፉ ታገኙታላችሁ ጀስት እኔ ግን ባክግራውንድ ሪሙቨር ብላችሁ ታይፕ ካረጋችሁ በኋላ ጀስት እንደገባችሁ መጀመሪያ ላይ አለች ሪሙቭ ባክግራውንድ ምናምን የምትላለች እሷን ክሊክ ታርጓታላችሁ እሷን ክሊክ ካረጋችሁ በኋላ መጨረሻ ላይ ታንሽራቱና ወልታች ትወርዳላችሁ ትገቡና ምን የምትላለች አፕሎድ ኢሜጅ የምትላለች አፕሎድ ኢሜጅ የምትላለች እያንዳንዷን ስቴፕ አሳያችኋለሁ ጀስት እናንተ መከታተል ብቻ ነው ዘን ከዛ ፋይላችሁን ያስቀመጣችሁበት ቦታ ይወስዳችኋል የምትፈልጉት ቦታ ትገቡና ለምሳሌ እኔ ጋላሪ ከገባሁ በኋላ አንዱን ለምሳሌ ሴሌክት አድርጌ አሳያችኋለሁ በአንዱ ፎቶ ማለት ነው እሷን ለምሳሌ ልውሰድና እንደምታዩት ፎቶዋ ትንሽ ከጀርባ በኩል ትረብራለች እሷን ነገር እንዴት አድርገን መቀየር እንደምንችል ነው ማሳያችሁ ማንኛውንም አይነት ይሰራል ደስ ይላል ይሄ ነገር ጀስት አፕሎድ እናርጋችሁት አውቶማቲካሊ እንደምታዩት ስክሪኑ ላይ አውቶማቲካሊ ይቀየሩላችኋል በጣም ደስ ነው የሚለው በነገራችን ላይ በእጃችሁ እንደዚህ እየቀለቃችሁ እየቀባችሁ እየፋቃችሁ ምናምን ነገር መስልቸት ነገር የለም ጀስት አፕሎድ እናርጋችሁት አውቶማቲካሊ ራሱ ሪሙቭ ያደርግላችኋል ከፈለጋችሁ ይሄን ዳውንሎድ አድርጋችሁ በፒሲም በስልካችሁም በሌላ ነገር በመትፈልጉ ነገር ኤዲት ማድረግ ትችላላችሁ ነገር ግን ያው እንደምታው ዳውንሎድ አድርጋችሁ መጠቀም ትችላላችሁ እኔ ግን እንማሳያችሁ እዚያው ላይ ፎቶውን ሳናወርድ የተለያየ የራሱ ባክግራውንድ ፎቶዎች አሉት ከዛ እንዴት አድርገን ኤዲት እንደምናደርግ እያንዳንዱን አሳያችኋለሁ ማለት ነው ሶ እዛው ላይ ኤዲት የምትላለች ኤዲት የምትለውን ክሊክ ታርጉታላችሁ ሶ እያንዳንዱን ስቴፕ ለማየት ሞክሩ አታሳልፉ እና ኤዲት የምትለውን ስነኩት ለምሳሌ በመጀመሪያ በራሱ የራሱን ባክግራውንድ ብሎር አድርጎ ያሳያችኋል እንደምታዩት ምንም አይነት ባክግራውንድ ሳይቀይር የራሱን እንደምታዩት አድርጎ ያሳያችኋል ከፈለጋችሁ ላይ ሌላው ምልክት አለች ዳውንሎድ አነክታችሁ ዳውንሎድ ማድረግ ትችላላችሁ ማለት ነው ወይም እንደገና አሁን ማሳያችሁ ደግሞ እዛው ላይ የተቀመጡ ፍሪ ስቶኮች አሉ የተለያዩ ባክግራውንድ ኢሜጆች አሉ ለምሳሌ ኒውዮርክ ሲቲ ላይ ድቅ ብላችሁ ወይም ዱባይ ላይ ቁጭ ብላችሁ እንደዛ አይነት ቅንብር መስሪያ አለ ይሄው እንደምታዩት ከዛው ኤዲት ከምትለው ሲገቡ ይሄን ከታች በኩል ከታችኛው መስመር ልክ ከርሰሩ አለችበት አለች አይደለ የኮምፒውተሯ ከርሰር ያለችበት እዛ ላይ የተደረደረ ስቶክ አለ የፈለጋችሁትን ፓርት ክሊክ ያደርጋችሁ የፈለጋችሁትን ትንሽ እዚህ ላይ ኢንተርኔት አሪፍ የሆነ ኮኔክሽን ማለት ኮኔክሽን ይፈልጋል ኮኔክሽን ስለሚፈልግ እስከሚከፍትላችሁ መታገስ አለባችሁ ብቻ አትቸኩሉ ተረጋግታችሁ ተከታተሉት ማለት ነው ሶ አንዱ ኢሜጅ ለምሳሌ እኔ እዚህ አሁን ለማሳየት ስለሆነ እያንሽራተትኩ ላሳያችሁ በጣም ብዙ ናቸው እንደምታዩት በጣም ብዙ ነው አትዘልቁትም ራሱ ፈልጋችሁ ማለት ነው እና ለምሳሌ እኔ እያንሽራተትኩ ላሳያችሁ አብዛኛው ማለት ነው ኦኬ ዘን አሁን ይሄን ያህል አንሽራትቼ ካሳያችሁ ቀጣይ ወደ ነበርኩበት ወደ ኋላ ልመለስና ኦልሞስት አልቀም አንሽራታችሁ የሚያልቅ ነገር አይደለም ወደ ኋላ ልመለስና አንዱኛውን ዝም ብዬ ፒክ አፕ ላድርገው ወይም አንዱን ባክግራውንድ እንዴት አድርጎ እንደሚቀይር ላሳያችሁ ጀስት የምታዩት አሁን ከጀርባ በኩል በጣም ደስ የሚሉ ነገራቶች አሉት ጀስት አንዱን ፒክ አድርጉት አንዱን እንደምታዩት አንዱን እስኪ ለምሳሌ ስታዩት ያው ከዱባይ በፊት ለፊት ድቅ ብያለሁ ፎቶ ያው ፎቶ ነው ነገር ግን ከጀርባ በኩል ያለው በጣም የሚያምር ነው እንደምታዩት ማለት ነው ሶ እያቀያየራችሁ እኔ አሁን ማሳያችሁ ለእናንተ ስለሆነ በጣም ብዙ አይነት ኢሜጅ መኖሩን ለማሳየት ብዙ አይነት ይቃየርኩ አሳያችኋለሁ ግን በጣም ብዙ ነው ከብዛቱ አንፃር እኔ ማሳያችሁ ትንሽ የምትፈልጉት ስደርሱ የምትፈልጉ ፓርት ስደርሱ ከላይ የዳውንሎድ ምልክት አለች የዳውንሎድ ምልክቷ አለች እሷን ክሊክ ስታደርጉት አውቶማቲካሊ ወደ ዳውንሎድ ያስገባችኋል ማለት ነው ከዛ በኋላ እንደፈለጋችሁ ዳውንሎድ አድርጋችሁ መጠቀም ትችላላችሁ በነገራችን ላይ ይሄ ነገር ደስ የሚለው ምንድነው የተለያየ ምርጫ ቢኖረውም
ኦልሞስት ትራንስፓረንት ኢሜጁንም ማውጣት ትችላላችሁ ኢሜጁ ትራንስፓረንት ሆኖ ማለት ነው አውጣችሁ መጠቀም ትችላላችሁ ነገር ግን እኔ ይሄን ደስ የሚለኝ እዚሁ ኢሜጁን ኤዲት ባደርገው ነው ምክንያቱም ይሄን ባክግራውንዱ እንደዚህ ያለ የሚያምር ባክግራውንድ እናንተ ብዙ ጊዜ የማግኘት እድል ስለሌለ እዚሁ ላይ ኦንላይን እንዳላችሁ እዚሁ ላይ ያለውን እየቃየራችሁ መጠቀሙ የተሻለ ነው ብያምናለሁ እና የፈለጋችሁትን ያንሽራታችሁ እዩት ታሚገራርም የቻይና ድልድይ ሁሉ አለ እኔ ድልድዩ የቻይና እንደሆነ የማንሁን አላቆም ብቻ ድልድይ መሆኑን ማየው እና ደስ ይላል እሱስ ከተመቸኝ ዳውንሎድ ነካለው ዳውንሎድ አድርገዋለሁ ኢሜጁን ጀስት አውቶማቲካሊ ወረዳውን እንዳላችሁት ዳውንሎድ ያደርግላችኋል በጣም ትናንሽ በኪሎባይት ነው ኢሜጁ ሳይዙ በጣም ትናንሽ ነው የሚካበድ አይደለም ሶ የፈለጋችሁትን ዳውንሎድ ታርጋላችሁ ያልፈለጋችሁትን ስኪፕ ትሉታላችሁ ይሄን የምፈልገው ከሆነ ዳውንሎድ አድርገዋለሁ ማለት ነው ሶ ይሄ ነገር ኮንቲኒዩስ ነው ይሄ ለዚህ ኢሜጅ ብቻ የተወሰነ አይደለም የተለያየ የፈለጋችሁትን አይነት ኢሜጅ ተጠቅማችሁ እናንተም መስራት ትችላላችሁ ማለት ነው የፈለጋችሁትን አይነት ኢሜጅ ማለት ነው በነገራችን ላይ እዚህ ላይ ከዚህም ሌላ ብዙ አይነት ሳይቶች አሉ ሳይቶች ማለት እንደዚህ ስራ የሚሰሩ ማለት ነገር ግን ይሄን ለምን መረጥክ ካላችሁኝ ምን መሰላችሁ ሌሎች አይታችሁ ከሆነ ለምሳሌ አፕሊኬሽኖች አሉ በአፕሊኬሽን ስንሰራ ባክግራውንድ ሪሙቭ ማድረግ የምትችሉት በእጃችሁ ከርሰሩን ያዞራችሁ ነው በእጃችሁ እየነካችሁ ወይም በሆነ በከርሰር ያዞራችሁ ነው ነገር ግን ይሄኛው ደስ የሚለው በራሱ አውቶማቲካሊ ይቀየርላችኋል ሶ አሁን ይሄ ነገር በፎቶ ብቻ የተወሰነ አይደለም በቪዲዮስ ቪዲዮ ባክግራውንድ መቀየር ትችላላችሁ አትችሉም የሚለው ነገር አሳያችሁ በዚሁ ላይ ከታች አንሽራታችሁ ታች ላይ ኒው ምትል አዲስ ፊቸር ናት በነገራችን ላይ ቪዲዮስ ካሁን አልጀመረም ገና አዲስ ትሪያል ነው ይሄ ትሪያል ቨርዥን ነው ሶ ትሪያል ቨርዥን እኔ ሞክሬዋለሁ 5 ሰከንድ ብቻ ነው ግን ብዙም አይደለም 5 ሰከንድ ብቻ ይሞክርላችኋል ገና ትሪያል ነን ካሚንግ ሱን ነው አለን ቀጣይ ይመጣል ጠብቁን ብሎናል እስከዛሬ ግሪን ስክሪን ተጠቅመን ነበር ምን ቀይረው ግሪን ስክሪን አረንጓዴ ልብስ ለብሰን ምናምን እንደዛ አይነት ነገር ነበር የሚቀየረው አሁን ግን አውቶማቲካሊ ራሱ ስለሚቀየር እንደምታውቁት ለምሳሌ ቺኳን ባክግራውንድ ሲቀየረው ታዩታላችሁና እሱ ምንድነው አዲስ ገና ፊቸር ነው ግን ኦልሞስት ስራ ላይ አልዋለም እሱ ለቪዲዮ ላይ ስራ ላይ አልዋለም ማለት ለኢሜጅ ለፎቶዎች ስራ ላይ ዋል ነገር ግን ለቪዲዮዎች ብዙም ስራ ላይ አልዋለም ለምሳሌ አንድን ቪዲዮ አፕሎድ አድርጌ ላሳያችሁ ትንሽ ሲቀየር ማለት ነው አንድን ትንሽ የሆነች ቪዲዮ አፕሎድ አድርጌ ላሳያችሁ ጀስት ቪዲዮዋን አፕሎድ ብታረጓት እኔ አፕሎድ አድርጌ ጨርሻለሁ ብዙም ግን ጥራት ስለሌለው ሙከራ ስለሆነ ገና እነሱ እየሰሩ ነው አልተጨረሰም ጀስት ሙከራውን እኔ አውቶፑት ላይ መጨረሻ ላይ ትንሽ እየሞክሬ አይቻለሁ አሳይቶኛል አውቶታን ግን ጥራቱ በጣም የትንሽ ኳሊቲ በጣም ዝቅተኛ ነው ይሄን ይመስላል ለቻናሌ አዲስ ከሆናችሁ ሰብስክራይብ አድርጉልኝ አስደስቱኝም አዳዲስ ኢንፎርሜሽን ይዤ እመጣለሁ በቀጣይ ደግሞ አሪፍ የሆነ ነገር ይዤ እመጣለሁ ኖቲፊኬሽን ምልክቷን መንካታችሁን እንዳትረሱ አመሰግናለሁ